በጣም የሚገርም ምስክርነት ነው። ሞት ማለት ነው እየተጠበቀ የሬሳ ሳጥን እየተዘጋጀ ፎቶ ይዛ ወደዚህ ቤት መጡና ቃል አውጡ ብለው የእግዚአብሔር ሰው ቃል አወጣ። ከዛች ደቂቃ ጀምሮ ሞት ተሻረ። አረ ለእግዚአብሔር ክብር ስጡ። ሃሌሉያ። እኔ ፎቶና ኩኩሱን ድንቁ ጌታ ድንቅ ያደርጋል የሚል ኩኩስ ከዚህ ገዝቼ ዘይትም ገዝቼ ትልቋ ልጄ ታማብኝ ሐዋሳ ህዝብ ልትሞት ነው። መጀመሪያ አንድ ልጅ 12ኛ ክፍል ተማሪ ሞታብኝ፣ አሁንም ያቺ ልትሞት ነው ያሉ ሰዎችም አሉ። እግዚአብሔር ግን ድንቅ ነው። እውነት ድንቁ ጌታ ድንቅ ያደረገ ብዬ ኩኩስ ገዛው፣ ዘይት ገዛው፣ ውሃ ገዛው። በወላይትኛ ና ልጄን ሆስፒታል አስተኛ ሀያ ተኩሽ ነኩሽ ጫና አልኩት። ከሩቅ ቦታ መጥቶ እጁን ጫነ ፎቶ። ልጄ እችን አገር ያውቃታ፣ ግን አልሞተችም። ጌታ የእስራኤል አምላክ ለእግዚአብሔር ክብር ስጡ። አልመሰከርኩትን ቆጨኝ። ልጄ ድናም ኢንቨስተር ናት። አሁን ያውቃል፣ አልሞተችም። ቢያማትም በህይወት አለች። ከአይሲ ወጣች። አይሲ ስትገባ ባለቤቴ ያቺ ሞታ ምች ልትሞት እኔ ብሞት ካለ አንተ ፈልፈላ ልጄ አትሞትም ቃል አለኝ አልኩት። አትሟርት ልጄ ላይ ልጄ አትሞትም፣ ሟርተኛ ነህ አንተ አትሞትም ቃል አለኝ። ሁለተኛ አታልቅሽም ብሎኛል ጌታ። እውነት አላስለቀሰኝም። ለእግዚአብሔር ክብር ስጡ። ያወቀም ይኸው በእውነት የፈራው ወደ አላቀረው አልመሰከርኩትም። እጁን ጫነ። በወላይተኛ ጠሪቼ እስካሁን ልጄ አለች በህይወት። አሁን ደውዬ ነይ ስል አልመጣችልም። እኔ መጥቼ አለሁ ለምን ወደ የከነከነ ሳስመሰክር ቀረው ብዬ መጣው። ከአይሲ ወጥታ ሶስተኛ ፎቅ ወር ተኝታ ወር ከአስራ አምስት ቀን ተኝታ አሁን በህይወት አለች። እጁን ጭነሃል፣ ውሃውን ዘይቱ ላይ ዳነች። ያንተ አምላክ ለእኔ ደረሰልኝ። ሃሌሉያ! ጌታን አመስግኑላቸው። መቆየቴ በጣም ይቅርታ ጠይቃለሁ። እስራኤል በቲቪ እያየው ውሃ እያስኩ ቤቷ እየወሰድኩ አጠጣለሁ፣ እግሯን አጥባለሁ። አሁን በህይወት አለች። ናይ በእናት ዛሬ እስራኤል ገብቷል ብዬ አሁን በስልክ እዚህ ብጠራ አልመጠችልኝ። እኔ ግን ውስጤ ላይ የተሰማውን ለአንተ ላመሰግን ፈልጌ ነው። የልቤ ልቤ ላውጣ ውስጤ ልናገር ጌታ ረገመኝ የተፈወሰች ህፃናት ወይ ትልቅ ሴት ነው? ትልቋ እቺ አመመኝ አለመሰከረ። እኔ እሷ ተፈውሳለች። ተፈውሳለች። ልጅሽ ናት? ልጄ ናት። አዎ፣ ማንም ያውቃል እዚህ ጉባኤ ውስጥ የሚያውቃት ሁሉ ያውቃል። እሺ፣ እኔ ቃል አውጣለሁ። በዚህ ፎቶ ላይ ጌታ እንዲህ ነው ያለኝ፣ ዝናቡ አትሞትም አለኝ። እኔ የምልሽ ማነው? ስሟ ስሟ ማነው? ዝናቧ ዝናቧ አትሞትም። እልልታ ጭብጨባ ለኢየሱስ። እልልታ አለው ሰው በትላንቱ ዛሬ ህይወት ያምሮበታል። ለቅሶ ማታ ነበር፣ ጠዋት ደስታ ሆኗል። ውድቀትን ቅመትን ለሚፈልገው ሄዳችሁ ንገሩ ዛሬም እንዳለው። በትላንቱ ዛሬ ህይወት ያምሮበታል። ለቅሶ ማታ ነበር፣ ጠዋት ደስታ ሆኗል። ውድቀትን ቅመትን ለሚፈልግ የታል ሄዳችሁ ንገሩ ዛሬም እንዳለው። አሁንማ ዘመን መጥቶልኛል። ዘመን የታል እስ አንድ ሰው በእግሮቹ ቆመው ከኔ ጋር ጌታን ከፍ ያድርገው። ለሱ ሲመሽበት ለኔ ንጋት ሆኗል። ለማን ለኔ ንጋት ሆኗል።
ለኔ ንጋት ሆኗል ያስለቀሰኝ ጠላቴ ዛሬ ግን አልቀሳለ ጨለማ የታል አንተ በለው የፈታኝ ነገረኝ ቀሰቀሰኝና ቀንበር ተሰብሯል በሊድ ተነሳና ተፈቶ ዝም የለም ይሰማል ምስጋና የዘመና ታሪክ እልታለው ለፈታኝ ላዳነኝ ለኢየሱሴ ለአባትዬ ይኸው እልልታ ይኸው እልልታ ይኸው ጭብጨባ ይሰማ የታል የፈታኝ ነገረኝ ቀሰቀሰኝና አበርቶስ ጌታ መልካም ነው። አሜን ነው ወይ? እንዴት ነሽ? ደስ ብሎሽ ነው? አዎ። ላንቺ መልካም ሆነልሽ። አሜን። ክፉ አገኘሽ። አሜን። በጣም ደስ ብሎኛል። አሜን። የልጄ ምስት ማለት ነው? የልጅሽ ምስት? አዎ የልጄ። ያት መጣው ነው። ያውልሽ አንቺ 6 ነው የምትወልጂው። አሜን። በልጆች ይባርክሻለሁ። አሜን። ትወልጂ መልካም ይሆናል። አሜን። ጸጋ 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 ጸጋ። አዎ ነይ። አንቺ እንደ ባንክ ታገለግያለሽ። ከዛሬ ጀምሮ ክፋታችን አይመጣም። አሜን። ደሞ ታገለሽ ላንቺም ለሱም ብር ተከፈተ። አሜን። ክፋታ አገኛችሁ። አሜን። አሜን። አትሉማ አዋጅ ይቀየራል። ጸጋ ልጄ ሆይ አላሳፍርሽም። አሜን። ደሞ ተወርሻቸዋለሽ። አሜን። ቤተሰብ ተወርሻለሽ። አሜን። ተባርካቸዋል። የልቤ ለአንተ ውስጥ ልንታገል ጌታ ነገለኛል ላይ ብዙ የሚነገር አበሱ ያረገለኛል ላይ ሰሙኝ ቢነገር የልቤ ለአንተ ውስጥ ልንታገል ዛሬ ምን ሰማው መስከረነት ያለቀ ጉዳይ ብቻ ነው። ኢየሱስ ጌታ ነው። አሜን ነው። እይታችን እሷት መስከራለች። የሆነው ነገር ግን ባለፈው እዚህ ጋር ነብይ መስከረም ማለት ነው። ልክ እሷ ይዛ መጣለች የታመመች እይት ማለት ነው። ይዛ መጣ በቃ ማለት ያለቀ ጉዳይ ላይ እነሱ በጣም ሲጨነቁ መተው ነብይ መስከረም ጸለየላት። ነፍስ ያለው ነገር ማለት ነው። ነፍስ ያለው ነገር ከሆዷ ወጣ። ነፍስ ያለው ነገር ማለት ነው። ይሄንን ምስክርነት ለመስማት እሺ። ስሜ የሺ ይባላል። የመጣሁት ከዚህ ከሐዋሳ ነው። የተደረገልኝ ነገር ያው እህቴ ናትና ከሩቅ አገር ነበር የመጣችው። ወልዳ በወሊድ ነበር የመጣችው እዚህ ሐዋሳ። ሪፈራል ሆስፒታል ነበር የተኛችው ማለት ነው። ወልዳ ደም የለም ተብሎ 4 ሊትር ደም ተሰጣት። ለ20 ቀን በኦክሲጅን ነበር የምትተነፍሰው ማለት ነው። መተንፈስም አይችልም ከኦክሲጅን ትንሽ እንትኑ ከወረደ እንደውም በቃ ልትሞት ነው። በቃ እሷ ዶክተሮች ሁሉ እየተረባረቡባት ከዛ እግዚአብሔር አምላክ የእስራኤል አምላክ የማትጥል ያኔ በምድረ በዳ እኔን ያሰብከኝ አምላክ ሰው ጥሎ ሲሄድ እኔን ያነሳኝ አባባ እያልኩኝ ሪፈራል ሆስፒታል ላይ እየተደፋሁ እያለቀስኩ ነበርና እግዚአብሔር አምላክ የተማመንኩት የምስኪኖች አባት እግዚአብሔር አላሳፍረኝም። እህቴን አሁንም ድና ተነስታ እንደገና ዶክተሮች አታውጫት አሉኝ። ትሞታለች ካወጣሻት፣ ይሄን ከኦክሲጅን ከነቀልሽ ትሞታለች ሲሉ የእስራኤል አምላክ አይገላትም አልኩና ለህይወታ ትፈርሚያለች ሲሉኝ ፈረምኩ። የእሷ መዝገብ ላይ ፈርሜ ሬሳ እንደ እንትን ነው በቃ ጎትቼ እዚህ ያመጣኋት እዚህ ከትላንት ማለት። በደንብ ስሙ። ትሞታለች የተባለችውን ከሞተች ኃላፊነቱን ትወስዳለች ብላ ነው ያመጣችው። አዎ የነገት አያሳፍርም አያሳፍረም ብላችሁ የመጣችሁ እግዚአብሔር አያሳፍራችሁ። እጃችሁን ከፍ አድርጋችሁ አሜን በሉ። ከዛ በኋላ ነብይ መስከረም ነበር የጸለየላት። ከዛ ድግምት ነው የተደገመባት። ድግምት ሳውላ ጎፋ ነው እሷ የምትኖረው። ከዛ በሽምብራ የገባ ነው ብላ ለፈለፈ ድግምቱና ከዛ ልክ ስታስመልስ ስትወንት ስትል እንደ ተርብ አይነት የሆነ ረጅም ነገር ነፍስ ያለው ጨጓራው ላይ ነው የተቀመጥኩ ነክሼ ይዣለሁ አለ። ልክ ስታስመልስ ነፍስ ያለው ነገር ወጣ። ለጌታ ክብር ይገባዋል። እዛ ውጭ ቁጭ ብላለች። አሁን ከዛ በኋላ ዛሬ 3ኛ ቀኗ ነው። ይሄው ምግብ ምናምን አሁን ትንሽ ነገር ስትቀምስ ያስመልሳታል። ምንም ውሃም እዚህ አይረጋላትም። ጉሮሮዬን ያዘኝ ነው የምትለኝ። አሁን ምግብ ሳትበላ ትላንትም ዛሬም ምግብ አልበላችም። እዛ ውጪ ነበር የተቀመጠችው። ለጌታ ክብር ስጡ። ራሷ መጣች የተፈወሰችው። ሃሌሉያ! ኢየሱስ ጌታ ነው። እስኪ ለዚህ ጌታ ክብር ስጡ ባካችሁ።
ቃላት የለኝም በእውነት ለእግዚአብሔር የምሰጠው። ብቻ ስላዳነኝ ጌታ በሕይወት ኑሪ ስላለኝ በራሱ ነቢይ አልፎ ልቤ ላይ የተቀመጠውን በራሱ ሰዓት ስላወጣልኝ እግዚአብሔርን አመስግኑላት እባካችሁ። በጣም ከባድ ነው። ሃሌሉያ። አሁን እንዴት ነው ማለት ውስጥሽ ሰላም ነው? እንዴት ነው መጀመሪያ ያለውና? ውስጤ ላይ በቃ መተንፈስ አልችልም። 20 ቀን ሪፈራል ሆስፒታል በኦክሲጅን በደቂቃ መተው ነው። ኦክሲጅኑ ሲወርድ ይረባረባሉ። ኦክሲጅን ጠፋ ሲባል እህቶቼ በቃ በጣም ይጨነቃሉ። ራሴን አላውቅም። አይኔ ግን ያያል፣ ማየቱን አያለው ግን መናገር አልችልም። ጌታ ሆይ ብቻ የሚለው በልቤ ውስጥ አለ። ሲታይ አሁን በዚህ ኦክሲጅን ይሰጡኛል። ሳምባሽ ውሃ ቋጥሯል ይላል፣ ውሃ እንቀዳለን ይሉኛል። በቃ ምንም እህል የምበላው ነገርም የለም፣ ምንም የለም። አስቦ እንግዲህ መንፈስ ነው የተቀመጠው ሳምባ ላይ የሆነ ነገር። አያችሁ፣ ሰይጣንን የትኛው ምርመራ ሊያገኝ አይችልም፣ የናዝሬቱ ኢየሱስ ግን ይችላል። ለጌታ ምስጋና ይገባዋል። ሃሌሉያ። የእግዚአብሔር ሰው ደም ስንት ሊትር ነው የወሰደችው? ሆስፒታል እያለች ደም ወስዳለች እና ስንት ሊትር ደም ወሰደች? የአራት ሰው ደም። የአራት ሰው ደም ወስደሻል? የአራት ሰው ደም ወስጃለሁ። በዛም እንደዛም ተሰጥቶ ምንም አይነት እችን ማውራት አይደለም፣ አይኔ ሰውን ያያል እንጂ አንደበቴ መናገር አይችልም። ምንም የአራት ሰው ደም ተሰጥቶኝ ግሉኮስ በቃ ከመቶ በላይ ተሰጥቶኛል። ግን በቀን ከሰላሳ ጊዜ በላይ ከዚህ ደም ይቀዳል ከውስጤ ላይ እና ራሴን እኔ አላውቅም። ምንም አይነት የምቆጣጠረው ነገር የለም። በቃ እህቶቼ መከራ አይተዋል በእውነት። አንተ ጸልይ ክላል እዚህ መታ ወይ አንተ እዛ ደግሞ ጸልይ ክላል። እህትዮ ባለፈው ዕለት ታማለች ብላ እዚህ የጸለይን ነበርና እኛ ሐሙስ ዕለት ማክሰኞ ጾም ጸሎት አለንና ደወለችልኝ። ስደውልልኝ ከጸሎት ከጾም ጸሎት በኋላ ጸልያለሁ ይዝሻት ነው ያልኳት። እህትየው ሄዳ ሪፈራል ደግሞ ኦክሲጅን አነቅልም አሉ። 20 ቀን እየተጠቀመች የነበረች አነቅልም ሲሉ ፈርማን ያመጣችው ብትሞትም ትሙት ብላ ፈርማ መጣችና ልክ ጾም ጸሎት ውስጥ እያለሁ ማሚ ደውላ ጠራችኝ። ወጣው ልክ እየጸለይኩ እያለ የጌታ መንፈስ ተናገረኝ። ውስጧ ላይ ጥቁር ነገር አይ ነበርና ምን በልታለች አልኳት። አልበላችም አለች። በመንፈስ እኔ ማየው ጥቁር ነገር ነው። ከዛም በኋላ የጸልይ ያጠጣውና አውጣ ውስጡ ያስቀመጥከውን ስል ቢጫ ነው ተርብ። እኔ እንደዚህ አይነት ነገር አይቻለቅም። ጤንዚዛ ረዥም ነው ቢጫ ከለሩ ራሱ። ከዛም በኋላ ያው ብዙ ነገር ተናግራለች። በሰዓቱ መንፈሱ ብዙ ነገር ተናግሯል። አሁን ስለማያንጽ ያን ነገር መናገር ባልፈልግም አራት ሊትር ደሞዝዳ መራመድ አትችልም ነበር። ምግብ ለረዥም ጊዜ አልበላችም። ከዛ በየአይነት ላኩኝ፣ በየአይነት አመጡ፣ ጸለይኩኝ፣ ምግቡን በላች፣ ሄደች። በጣም የሚገርመው በዚሁ አጋጣሚ አንድ መናገር የምፈልገው ቤት ከሄደች በኋላ እንደዚህ አለች፣ ምግብ ሳልበላ ቆይቼ ብላ ተጠራጠረች። ስትፈራ መንፈስ ገባ ድጋሚ። አሁንም የእግዚአብሔር ሰው እንደዚህ የሆነች እኮ ምግብ እምቢ አለችኝ አለች። እሷ ጠራዋት እና ለምን ተመለስክ መንፈሷ የት አገኛ ተላለው። እየተጠራጠረች ስትፈራ ገባው። ምን እያሰበች ነበር? ህመሟን። ከእንደገና ጸልዬ ምግብ ማሚ ይዛ ነበር፣ ጸልዬ በላች፣ ሙቅ ጠጣች፣ ለስላሳ ገዛውላት ጠጣች። ሰላም ስትሆን መራመድ አትችልም እንትን ትል ነበር፣ ነፃ ሆነች፣ ሄደች። ባይዞ አራት ሊትር ደሙ ከሰው ወስዳ ነጭ ሆና ነበረ። አሁን ግን እንዴት ነው አሁን? እስቲ አሁን ደህና ናት፣ ሰው ሆና ቆማለች። ያው ምግብ ላይ ብቻ ትንሽ እንትን ስትል ማስመለሱ ነው እንጂ በሰላም ናት፣ ሁሉ ነገር ድናለች። ሰላም ናት። ይሄን የሰራው የናዝሬቱ ኢየሱስ ነውና ለእሱ ክብር ይሁን። ጌታ ይባረክ። በጌታ በኢየሱስ ከዛሬ ጀምሮ ሰላምሽ ሙሉ ይመለስ፣ በሽታ ካንቺ ይነሳ። ምን እንክፋት አገኘሽ? ፈጽሞ ተፈወሰሽ ቅሪ። ከዛሬ ጀምሮ ፈጽሞ ተፈወሽ። ምግብ ብይ፣ ውሃ ጠጪ። ጌታ ካንቺ ጋር ነው። ሰላምሽ ሙሉ ይመለስ፣ አያገኝሽ። ደግሞ ከዛሬ ጀምሮ አንቺ እንደዚህ አይነት ሰው ስታገኝ ራስሽ ጸልየሽ ሰው ሁሉ ባንቺ ይፈወስ። አሜን። በዚህ እጅ የፈውስ ጸጋ ይቀመጥ። አሜን። የጌታ ክብር ያገኝሽ። አሜን። ፍጽሞት ሆኖልሻል። አሜን። የተኛው ሰው ስታገኝ ጸልይ፣ ሰው ባንቺ ይፈወሳል። አሜን። ተባረክሻል። ክብር ለጌታ ስጡ። ሃሌሉያ። የልቤ ልቤ ላንተ ወስቲ ልንታገል ጌታ ረገመኝ ብዙ የልቤ ላውራ ውስቲ ልናገር ጌታ ረገመኝ
ስሙኝ የሚነግር ኢየሱስ ጌታ ነው። ድንቅ ኢየሱስ እውነት ድንቅ ይሰራል። እናንተ እዚህ መድረክ ሳይሆን በዛ ዳር አርፋችሁ ራሱ ትድናላችሁ። እኔ ካመናችሁ ዳር ማለት ነው። እዚህ ተው እዚህ ሳይገባ እዛ ዳር ማለት ዳር ከርክ ትድናለህ። ውስተይምን ዋናው እምነት ነው። ኢየሱስ ጌታ ነው። እኔ አትድንም ያንተ እግር ይቆረጣል በሁለት እግር አትሄድም ብዬ ተስፋ ቆርጫለሁ። በቃ ተስፋ ቆርጬ ስራ ወታደር ነኝ እኔ ምሰራ ፈጣሪ ወይ እኔ እንዴት ነው የምሆነው? በቃ ተስፋ ቆርጬ ነው ወደዚህ መጣሁት። አድንም ብዬ መጣሁት። ተጠለይን ይኸው በሶስተኛው ቀን ሐኪም በተር ደም ስሬ ላንተ ይዟል። ምን ሆነ ነው መጣ ምናምን አለን። መጀመሪያ እግሬ ምን ሆኖ ነበር? ጭራሽ ተቆርጧል። እዩ የእግዚአብሔርን ስራ እዩ። ጭራሽ የተቆረጠ ማለት ነው። የተቆረጠ ማለት ጭራሽ ደም ስሩ ተቆርጧል። በምንድን ነው ተቆረጠው? ሻወር ቤት ሻወር እየገባው ነው ወደቁ። ያው የሚቆርጥ ነገርም አይደለም ሰይጣን ነው አጋልጦ ጣለን። ግን ኢየሱስ ከሰይጣን እጅ ያወጣል ሰው። የሚገርማችሁ ነገር ማለት ነው ልክ በቆንጮራ እንደ ተቆረጠ አይነት ነው ማለት። ይሄ ከተቆረጠ ሰው እንግዲህ መራመድ አይችልም እና ሐኪም ቤት ሄዶ አረጋግጦ በህክምና አረጋግጦ መጥቶ በቃ አይቻልም የተባለ ነው። አይቻልም ነው ያሉት እነሱ። እግሬ ይቆረጣል ይቆረጣል ይቆረጥ በቃ ብሏል። ይቆረጥ ብሏል ይቆረጥ እንቆርጣለን። አዎ እንቆርጣለን። እኔ አልፈርምም። እኔ ኢየሱስ ጋር አለው ኢየሱስ ያድነኛል። ዛሬ ይቆረጥ የተባለው የእናንተ ነገር ላይ ኢየሱስ ጣልቃ ይገባል። አሜን። ጩና አሜን በልስ። ምክንያቱም ለመሰላችሁ ቀድምም እናታችን ስትመሰክር ፎቶ ይዤ መጥቼ ነው አለች። ከፈለክ አልበሙንም ይዘና ኢየሱስ ያድናል። አሜን በልስ። ይሁን የታመመ ሰው ካለ ፎቶ ይዘህ እዚህ መጥተህ ይው ማንም ሰው ማለት ነው ከዚህ ቤት ነፃ ወጥቶ ነው የሚሄደው። አሜን በል። እውነት እኔ እዚህ ቤት ከዚህ በፊት እኔ በንጤ ነኝ፣ ግን በቃ የኔ ቤተሰብ ሁሉ በንጤ ነው። ግን ቸርች ገብቼ አላቅም። እውነቴ ነው የምነግረው። እኔ ወታደር ቤት ገብቼ ነው ሰው ሆንኩት። በጣም ወንጀለኛ በጣም አጣተኛ ነኝ። እቅማለሁ፣ አጭሳለሁ። ጋንጃ ሳይቀር ነው የሚያጭሰው፣ ግን ኢየሱስ አወጣል። ኢየሱስ ጌታ ነው። እኔ ዛሬ እዚህ ቤት ተገብቼ እሄዳለሁ ብዬ ነው መጣሁት። የኔ ቀን ነው ዛሬ፣ የኔ ቀን ነው። ኢየሱስ ያወጣል ብዬ ነው። ይኸው ለወታደር እነግራለሁ በዚህ ሚዲያ ሁሉም ኖ እውነት እዛ ጭፈራ ቤት የሚዞሩ ኖ ኖ እዚህ ትድናለህ። እዚህ ነው ዋናው፣ እዚህ ነው ማንም። እውነቴ ነው። እኔ የምለው ከዚህ ቤት እናንተ እዚህ ቤት ገብታችሁ ሳይሆን እስራኤል ሳታገኙ እዛ ዳር በሩን እንደዚህ ቀብ ነክታችሁ ከሄዳችሁ ትድናላችሁ። የእግዚአብሔር ሰው ኢየሱስ ጌታ ነው። ባለፈው ሲመጣ እዚህ ሲመጣ ባለፈው በጣም እግሩ አብጧል እና በክራንች ነው የመጣው። አይራመድም እንደዚህ አንጠልጥሎ ነው የመጣው እና ስጸልይለት ኢየሱስ ጌታ ነው። ሶስት ቀን ነው ያልኩት። ስንት ቀን ነበር ያልኩ? በሶስተኛው ቀን ሐኪም ቤት የለም ደም ስር ድኗል። ይሄ ክብር ይገባዋል። ሃሌሉያ ኢየሱስ ጌታ ነው። በዚህ አጋጣሚ አሁን እሱ በብዙ ሱስ ውስጥ ነበርኩኝ አለ። በብዙ ሱስ ውስጥ ነበርኩኝ የሚቀርልኝ ነገር የለም አለ እና በብዙ ሱስ ውስጥ ያሉ እሱም ጠርቷል። ግን በተለያየ አይነት ሱስ ውስጥ ያሉ በተለያየ አይነት ቦታ ላይ ያሉ አሉና ለነሱ የምታስተላልፈው መልእክት ምንድን ነው? ኖ እዚህ ቤት እውነት እናንተ ጫት ላይ እኔ ጫት ላይ ጫት እየቃምኩ መዝሙር ሰማሉ ጫት እየቃምኩ እውነቴ ነው። እኔ የዳውሮ ልጅ ነኝ። ያደኩባ አዲስ አበባ ነው። የደውሮ ልጅ ነኝ። በቃ በጣም የወረደ ሱሳኝ እንደ እኔ ሱሳኝና የለም ማለት ትችላላችሁ። በቃ በችግር ነው በቃ ያደኩት። ቤተሰብ ብር አለ። የሰው የቤተሰብ ብር አልፈልግም። ሰይጣን በቃ ከቤት አባሮኝ። አሁን ግን ኢየሱስ ክርስቶስ ይኸው ለጌታ ይገባዋል። ሃሌሉያ ማለት እሱ እያለ ያለው ምንድን ነው? በተለያየ አይነት ሱስ ውስጥ ያላችሁ መዳን በኢየሱስ ብቻ ነው። ወደ ኢየሱስ ኑ ነው የሚለው። እዚህ ቤት ደግሞ መዳን አለ። እዚህ ቤት መታችሁ ፈውሳችሁን ተቀበሉ እያለ ነው ያለው። ለጌታ ክብር አስገቡ። አሁን መቀባት ፈልጋለሁ እያለ ነው አፖስትል። ኢየሱስ ጌታ ነው። እግዚአብሔር መልካም ነው። እስቲ ለጌታ ክብር የሥራው ባለቤት ናዝሬቱ ኢየሱስ ነው። አሜን አሜን ኢየሱስ